سلام ودي اندافتا ميديا تكتاتيو تشاچن ادي ساببالي اسكا زاري التسمى اند تبك مرجان اند دوكتر بزاري اولتيفا ادرقوال وياني بميقب باسلتنا اتشو تواقيو تشون بمدينوا كاسرازت ازتنا سمنت عمت مرجم روسيا كماتش مكو يتوننا يهندقمو امريكاننا اقارو تشو ميرابيان اندميو كوننا يدقمو ملزيناوي بيروات تشو درس استرتو لميرابيان انداساوكوات تشو يكرب منشات تشون تكسونو نيه ዶክተር የአዲስ አበባን ህዝብ ያነቃ መረጃን ይፋ ያደረጉት አሜሪካም ዜጎቼ ውጡ ያለች መጨቅጨቋም ይህን ስለምታውቅ ነው ሲሉ ነው ያልተሰማው መረጃ ያፈረጡት በአዲስ አበባ ከግማሽ ሚሊዮን በላይ የትግራይ ተወላጅ መኖራቸውን ደግሞ በዛሬው ዕለት የመንግስት ኮሙኒኬሽን አገልግሎት አሳውቆ የሚደረገው ፍተሻ አመርቂ ውጤት አምጥቶልኛል ሲል ብሔርንና ማንነትን መሰረት ያደረገ ነው በሚል የሚናፈሰው ወሬ ሐሰት እንደሆነም ወቁልኝ ብሏል የመዲናዋን ጎድ ሙሉ መረጃውን ይዘናል ሰሙታላችሁ ሌላው አንድ የአሜሪካን ጀነራል ደግሞ የኢትዮጵያ ጦር በመጨረሻም የህዋትን የተዳከመ ኃይል አይቀጡ ቁጣት እንደሚቀጣው መሬት ላይ ያሉ የኃይል ሚዛኖችን አስቀምጠው ተናግረዋል ጀነራሉ ሀገራቸው አሜሪካ በዚህ ጦርነት ያወጣችው እቅድ እጅግ የተሳሳተ ነው ሲሉም አሜሪካን ኮንነዋል ጀነራሉ ብዙዎቻችን የማናውቀውን አንድ የኢትዮጵያ ጦር ወታደራዊ ተክለ ቁመናን ጠቆም አድርገዋል ማለፊያ ነው ስንል የጀነራሉ ሙሉ መረጃም አሰናድተናል እዚህ ጋር ደግሞ ሌላ ተኩሳት እንዲሉት አሜሪካ ሌላ መርዶን የግል ንብረቷም አድርጋ ከመትቆጥረው የአውሮፓ ህብረት ደርሷታል ከቅርብ ጊዜ ወዲህ በአሜሪካ ከጀርባይ ተወጋጁ ፈረንሳይን ጨምሮ ሌሎችም የአውሮፓ ህብረት አባላገራት በአሜሪካ ተክደናል ሲሉ ሰማንያችንን እንቅደድ የሚል የፍጭ ጥያቄን ማቅረባቸው ተሰምቷል በተለያዩ ግንባሮች ያሉ አሁን የመረጃዎችንም ዛሬው ዕለት መንግስት ይፋ ያደረጋቸውና በባለ ሽርጡ ጀነራል የሚመራው የኢትዮጵያ ጦር የሰራውን ጀብዱንም ጨምረን ሁሉንም መረጃዎች በዝርዝር የምንነግራችሁናል አብራችሁን ሆኖ መልካም ቆይታ መረጃችንን ከግንባር ወሎች ጀምረን መዲናችን አዲስ አበባን የሚመለከተውን ጥብቅ መረጃ አድርገን የአሜሪካ ጀነራሉ ያሰሙትን የህዋት መጨረሻ የሚመለከተውን ጉዳይና የአውሮፓ የፍጭ ጥያቄን የቆይታችን ማሳረጊያ እናድርገው በጀነራል ሐሰን ኪረሙ የሚመራው ጦር ሐራ ከተማን ሙሉ በሙሉ መቆጣጠሩ ተሰምቷል በወሎ ግንባር ጀነራል ሐሰን ኪረሙ አሊያን በሌላ በቅጥል ስማቸው ባለሽርጡ ጀነራል የሚመራው ጦር የህዋትን ጦር ሙሉ በሙሉ ደምስሶ ሐራ ከተማን በእጁ ማስገባቱን ከአከባቢው በወጣ መረጃ ለማወቅ ተችሏል በዚህ ግንባር ከፍተኛ ተጋድሎ መደረጉንና ምርኮኛም ገቢ መደረጉ ተሰምቷል በዛሬው ዕለት የመንግስት ኮሙኒኬሽን አገልግሎት በሰጠው ወቅታዊ መግለጫ ላይ ደግሞ በግንባር የተገኘ ባለው ድል ከ10000 እስከ 15000 የሽብር ኃይሎችን በወገን ኃይል እንደተደመሰሱና ከጥቅም ውጪ መደረጋቸውንና በክፍለ ጦር ደረጃ ያደረጃቸውን የሽብር ቡድን ኃይሎችም እንዲበተኑ መደረጉን ሚኒስተሩ ገልጸዋል የሽብር ቡድኑ በሚሌና ወረኢሉ ያደረጋቸው ተደጋጋሚ ማጥቃት ሙከራዎችም በወገን ኃይል ተመክተው ሳይሳኩ መቅረታቸውን ሚኒስተሩ በመግለጫቸው አንስተዋል የሽብር ቡድኑ በጦርነት ያጣቸውን ድሎች በትግራይ ያልተፈጸመውን የዘር ማጥፋት ወንጀል ክስ ደጋግሞ ያነሳ በኢትዮጵያ ላይ ተጽዕኖ እንዲበረታ የሐሰት ፕሮፖጋንዳ እያሰራጨ ነውም ብሏል በአዲስ አበባም ከሽብር ኃይሉ ጋር ግንኙነት የሌላቸው ዜጎች ከብሔራቸው ተለይተው በቁጥጥር ስር እየዋሉ እንደሆነ በሽብር ቡድኑና በውጭ ኃይሎች የሚናፈሰው ወሬም ፍጹም ሐሰት መሆኑን አገልግሎቱ ተናግሯል አሁን ደግሞ በአዲስ አበባ የተሰማውንና ብዙዎችንም ጉድ ያስባለውን መረጃ እንመልከት እስኪ ስለምንድነው አሜሪካ ዜጎቿን ከአዲስ አበባ ቶሎ ውጡ ብላ የምትጨቀጭቀው ተባባሪዎቿስ ለምን ወያኔ ከአዲስ አበባ በምን ርቀት ላይ እንዳለ አያውቁም ወይስ በውጊያው ሂደት በለስ እየቀናው አለመሆኑን አያውቁም የወያኔ መሪዎችስ በየግንባሩ እየተሸነፉም ጀነራላቸውም እያፈገፈገ ሳለ እርግጠኛ በመሆን አዲስ አበባ እንገባለን ሲሉ የሚደመጡ ለምንድነው ሲሉ የጠየቁት ዶክተር አለማየሁ አረዳ ተሰምቶ የማያውቀውን መረጃ ሲገልጹት እንዲኔ ያሉት ልብን በል የዚህ ሁሉ ሚስጥሩ ሌላ ሳይሆን ወያኔ ጦሩን አዲስ አበባና በሌሎች ከተሞች ቀደም ብሎ ስላስገባ ነው የሚሉት ዶክተር አለማየሁ አዲስ አበባ ውስጥ ለሁሉም ውጊያ የተዘጋጀ በቂና የታጠቀ ኃይል አለው ብዬ በድፍረት እናገራለሁ ይላሉ ልብን በል
አለው ነው የሚለው ያሉት ዶክተሩ ያላቸውን ማስረጃም ሲያብራሩ የሰሞኑ አሰሳና ፍተሻ ገና ሩቡን እንኳን የነካው አይመስለኝም ይላሉ። አንድ ታሪክ ልንገራችሁ ሲሉ ነው ይህንን ተከታዩን የአዲስ አበባ ጉድ ያወጡት። በ1997 ግንቦት ምርጫ መክሸፍ በኋላ አቶ መለስ ዜናዊ 98 ዓመተ ምህረት ጥቅምት ወር ላይ የአሜሪካና የአውሮፓ ህብረት ኃላፊዎችን ቢሮው ድረስ ጠርቶ ድርጅቴ አዲስ አበባ ውስጥ ከ80,000 በላይ የታጠቁ አባላት ስላሉት ቅንጅቶች በሚፈጥሩት ትርምስ አዲስ አበባ ውስጥ ብጥብጥ ቢነሳ የታጠቁ አባላቶች በሚወስዱት እርምጃ ብዙ ሰው ሊያልቅ ስለሚችል ቅንጅቶችን አስታግሶ ለሚፈጠረው ችግር ኃላፊነት አልወስድም ብሎ እንደነበረ ያኔ ከሆነኛ ምንጭ ሰምቼ ነበር የሚሉት ዶክተር አለማየሁ ዲፕሎማቶቹ መለስ በነገራቸው መሰረትም የቅንጅት እንቅስቃሴን ለማምከን የሄዱበትን ርቀት ራሴም አውቀዋለሁ ይላሉ። እናም በ98 ዓመተ ምህረት 80,000 የተባለው ዛሬ የት ደርሶ ይሆን ሲሉ ይጠይቃሉ። አያስብልም ሲሉም ሌላ ጥያቄም ያነሳሉ። ታዲያ አሜሪካኖቹ አዲስ አበባ ላይ የሚዘምተው የወያኔ ጦር ከሩቅ እንደማይመጡ ስለሚያውቁ ነው ችክ እያሉ ያሉት ቢባል ስህተት ይሆናል ሲሉም ይጠይቃሉ ዶክተር አለማየሁ። ልብን በል በእኔ እምነት እስካሁን በተሰራው ከተጋለጠው ያልተጋለጠው ይበዛል ይላሉ። መሳሪያውም ከተገኘው ያልተገኘው ይበልጣል የሚሉት ዶክተር አለማየሁ በብዙ መቶ የሚቆጠር ድሽቃ፣ ስናይፐር፣ ብሬል ወዘተ በተደበቀበት አሸልቦ ጊዜ ሲጠብቅ 50 ሽጉጥና ክላሽ ያዝን ብሎ መጫጫ አይጠቅምም ባይነኝ ሲሉ ምክራቸውን ይለግሳሉ። እስቲ እንወቅበት፣ እስቲ እንጠርጥር፣ ሙያ በልብን የሚሉት ዶክተሩ ንጹሃን አይጎዱ፣ በመረጃና በማስረጃ እንንቀሳቀስ፣ ከጠረጠርን አናመንታ፣ በተረፈ አይጥ የረባበትን ዳዋ በእሳት አቃጥለን እናስወግድ የሚል ጥሪ ሲደርስ አቀባይ አትሁን ይላሉ። ለሰላሙም ለሁሉም ቦታና ጊዜ ያለው ኢትዮጵያን እንጠብቅ ሲሉ ነው አዲስ አበባ ላይ የተጀመረውን ጥብቅ ፍተሻ ከግንባር ውሎ እኩል ትኩረት ሊሰጠው እንደሚገባ አመላክተዋል ዶክተሩ። በዚህ ጉዳይ ላይ በዛሬው ዕለት የመንግስት ኮሚኒኬሽን አገልግሎት በሰጠው ማብራሪያ ላይ በአዲስ አበባ ከሽብር ኃይሉ ጋር ግንኙነት የሌላቸው ዜጎች በብሔራቸው ተለይተው በቁጥጥር ስር እየዋሉ እንደሆነ በሽብር ቡድኑና በውጭ ኃይሎች የሚናፈሰው ወሬም ፍጹም ሐሰት መሆኑን ዶክተር ለገሰ ቱሉ ተናግረው በአዲስ አበባ ከግማሽ ሚሊየን በላይ ማለትም ከ500,000 በላይ የትግራይ ተወላጆች መኖራቸውን የጠቀሰው የመንግስት ኮሚኒኬሽን አገልግሎት ከሽብር ቡድኑ ጋር ግንኙነት የሌለው አንድም ሰው በቁጥጥር ስር እንዳልዋለም አሳውቋል። ወደ ሌላኛው መረጃችን ስናልፍ የአሜሪካው ጀነራል አሜሪካ በኢትዮጵያ ጦርነት ዙሪያ የሰራቸው ካልኩሌሽን ከመሰረቱ ስህተት ነው ሲል የቀድሞ የአሜሪካን ጀነራል የገለጹበትን መረጃ እናገኛለን። ኢራቅና አፍጋኒስታን ጦርነት ላይ ሰፋፊ ዘመቻዎችን ሲመራ የቆየው ብርጋዴር ጀነራል ቶም እንደገለጸው የኢትዮጵያና አፍጋኒስታን ጦርነት ማመሳሰል መሬት ላይ ያሉ ነገሮችንና ባክግራውንድ ሂስቶሪ ካለመረዳት የመነጨ ነው ያለው ጀነራሉ ታሊባን ካቡልን ለመቆጣ ጠር 5 ቀን ሲቀረው አሜሪካውያን ካቡልን ለመቆጣጠር አመታት ይፈጅበታል በሚል የተሳሳተ ካልኩሌሽን ሰርተው መሃል ካቡል ላይ ዘና ብለው ውስኪ ሲጠጡ ነበር ይለናል ጀነራሉ። ሆኖም ግን ለ20 አመታት ያህል የአሜሪካን ድሮኖች፣ ሚሳኤሎች፣ የኔቶ ወታደሮችና ሁሉም አይነት ዘመናዊ መሳሪያ እንደ ዝናብ እየዘነበበት ተራራ ሸለቆ እያለ በራሱ አገር በቀል ዘዴና እያካበተ በመጣው የውጊያ ስልት 20 አመታት አሜሪካን ጋር ሲዋጋ የቆየው ታሊባን ትንፋሹ ዋጥ አረገና ኃይሉን አሰባስቦ በተመሳሳይ ጊዜ በሁሉም ግንባሮች ሰፊ መጠነ ሰፊ ጥቃትን አካሂዶ ከከተማ ከተማ እየተቆጣጠረ በቀናት ውስጥ ካቡል ገባ። በዚህም ካቡል ለመግባት አመታት ይፈጅበታል የሚለው የአሜሪካ የተሳሳተ ስሌት ዜጎቿን በጥርፊያ ንብረታቸውን ጥለው እንዲወጡና በ100 ቢሊዮን ዶላር የሚወጣባቸው በርካታ መሳሪያዎች በታሊባን እንዲማረኩ አድርጎ ጉዳት አስከተለ ብለዋል። ቀጥለውም የኢትዮጵያውን ጉዳይ ሲያነሱ የኢትዮጵያ ህወሓት ወሳኝ የሆኑትን ደሴና ከምቦልቻን ተቆጣጥሮ ወደ ከሚሴ ሊገባ ሲል በቀናት ውስጥ አዲስ አበባ ይገባል በሚል ስሌት እና የአፍጋኒስታን ሁኔታ ኢትዮጵያ ውስጥ እንዳይደገም በሚል እነ አሜሪካ ዜጎቻቸውን በጥርፊያ ካስወጡ ሳምንታት አለፈ። እሱ ግን አሁንም እዛው ነው። በአፋር በኩል በሙሉ ኃይል ያደረጋቸው 24 የመግፋት ሙከራዎች ተመተው ተመለሱ። ወልቃይትም እስካሁን አልያዘም። ስለዚህ ቀጭን መስመር ላይ ሙሉ ኃይሉን አሰማርቶ ለጊዜው ገሰገሰ እንጂ በስፋት ሲሰላ
ሰፊ ውጊያ የማድረግ አቅሙ እንደተባለው አይደለም ብለዋል። አሜሪካኖች ያልተገነዘቡት ነገር ታሊባን ከፍተኛ ህዝባዊ ድጋፍ ያለው ኃይል እንደመሆኑ ከከተማ ከተማ በቀናት ሲቆጣጠር እዚህ ግባ የሚባል ውጊያ አልገጠመውም። ምክንያቱም አሜሪካን ያቃታት ጉዳይ በእኛ አቅም ሊፈታ አይችልም በሚል ስሌት አሜሪካን ስትወጣ ተስፋ የቆረጠው የአሜሪካ ደጋፊ መንግስት ሰራዊት በሀገር ሽማግሌዎችና ልመና ከመዋጋት እጅ መስጠትን መረጠ። በተቃራኒው ህወሓት ግን በየደረሰበት ገጠር ከተማ የገጠመው ድጋፍ ሳይሆን ከባድ ውጊያ ነው ይሉናል። ስለዚህ የሁለቱ ነገር አራምባና ቆቦ ነው ይላል በእኛ አገላለጽ። ስለ ኢትዮጵያ ጦርነት ሂደት ተጠይቆ ሲናገር ከጀርባ አድፍጦ የኃይል አሰላለፎችን በትኩረት እየተከታተለ ያለው የኤርትራ ሰራዊትን ብንረሳው እንኳን ህወሓት ብቻውን አዲስ አበባ የመቆጣጠር አቅም የለውም ይለናል። ለዚህም ሲባል ትልቅ ፎርስ ወይንም መልቲፕል የኃይል አብጂ ይሆነኛል ያለው ኦነግ ሸኔን ነበር። ሆኖም በርካታ የሸኔ አባላት በራሳቸው የሚመጣን ትግል እንጂ በህወሓት ተንጠልጥሎ የሚመጣን ነገር ካለመፈለግና የቀድሞ የህወሓት አገዛዝ ድጋሚ እንዲደገም ካለመፈለግ አንጻር ስለተከፋፈሉ ለህወሓት የተወሰነ የድጋፍ ምንጭ መሆን ቢችሉም ህወሓት ተስፋ ባደረገው መጠን ግን ህዝባዊ መሰረት ያለው ያን ያህል ግምት የሚሰጠው ኃይል አጋር ሊሆኑ አልቻሉም ብሏል። ጀነራሉ ስለ ወደፊቱ ሲተነብዩም ህወሓት ያለው ሞመንት እያለቀ መሆኑን ይገልጻል። ህወሓት በአግባቡና በፍጥነት ያለውን አጭር ጊዜ ካልተጠቀመ የአባራሪ ተባራሪ ጨዋታ ሊቀየር ቀናት ወይንም ሳምንታት ቢቀሩት ነው ይላሉ። ምክንያቱም በኢትዮጵያ ምድር ጦር በኩል በርካታ የተቆጣ የሰው ኃይል እየሰለጠነና እየተደራጀ ነው ይሉናል። በአየር ደግሞ ኢትዮጵያ ከቱርክ ያዘቻቸው ድሮኖች ሊገቡ ቀናት ነው የቀራቸው ይላሉ። ከቻይና ጋር ቢሾፍቱ የሚገጣጠመው ድሮን ላይ የሚገጠም ሚሳኤል ፋብሪካን በሙሉ አቅሙ ስራ ለመጀመር ከአስር ቀናት በታች ነው ያለው። ያ ደግሞ በአየርም በመሬትም የመንግስት ኃይሎች የማጥቃት አቅም በአጭር ጊዜ ከፍ ያደርጋል ይላሉ። በአንጻሩ በህወሓት በኩል ያለው ሁኔታ በየደረሰበት እያጋጠመ ካለው ከባድ መከላከል ጋር ተያይዞ በርካታ ሰብአዊ ኃይል ሰውቷል። የከባድ መሳሪያና የነዳጅ ወዘተ መጠኑም እየተሟጠጠ ነው። ስለዚህ በሙሉ የማጥቃት አሊያም ኮንቬንሽናል ውጊያ የሚዋጋበት ጀንበር እየጠለቀ ሲሆን፣ የኢትዮጵያውያን ግን ገና እየወጣ ነው ሲል ጀነራሉ ተንትኖታል። ወደ ማሳረገው መረጃችን ስናልፍ ዋሽንግተን ከአውሮፓ ህብረት የገጠማትን የፍቺ ውሳኔ አስመልክቶ ኤልስማን አባያ ጋራውን የአሜሪካን ነገር እናገኛለን። አውሮፓ ህብረት ከአሜሪካና ኔቶ ድጋፍ ነጻ የሆነ ጥምር ጦር ለመገንባት እቅዱን ይፋ አድርጓል። ትላንት ምሽት ላይ ይፋ የተደረገው ይኸው ባለ 28 ገጽ እቅድ በመጀመሪያው ምዕራፍ 5000 ሰራዊት ያለው የምድር የአየርና ባህር ኃይል ስለማቋቋም የሚዘረዝር ነው። ሮይተርስ እንደዘገበው ይህን እቅድ ሁለት የአውሮፓ ህብረት ወታደራዊ ኃይል የሚባሉት ጣሊያንና ፈረንሳይ ወዲያውኑ አጽድቀውታል። በቅርቡም ጀርመን እንደምታጸድቀው የጠቆመው ዘገባው ይህን ተከትሎም ቀሪዎቹ አባል ሀገራት የሚቀበሉትና ወደ ሙሉ ተግባራዊ እንደሚገባ ተነግሯል። አውሮፓዊ ሀገራት በእቅዱ ዙሪያ በብራሰልስ ጥብቅ ምክክር እያደረጉ ሲሆን የጠቅላላው 27 አባል ሀገራት መስማማት የግድ እንደማያስፈልግም ተነግሯል። የአውሮፓ ሀገራት ከ50 እስከ 60 ሺህ ሰራዊት ያለው የጋራ ጦር ለማቋቋም ካቀደ 20 ዓመታት ተቆጥረዋል። አሜሪካ ከህብረቱ ሳትመክር በማሳወቅ ብቻ በተደረገ ውሳኔ በተለይም እንደ አፍጋኒስታን በአውስትራሊያና መሰል ቀጠናዊ ጂኦፖለቲካዊ አጀንዳዎች ላይ ስታደርጋቸው የነበሩ አካሄዶች የህብረቱን ጥቅምና የውጭ ፖሊሲ መበደሉና ማበላሸቱ ነው የሚነገረው። ይህም በጥምር ጦር ምስረታ የተጀመረው የህብረቱ እርምጃ በውጭ ፖሊሲና ምጣኔ ሀብታዊ ትብብር ላይም የሚደገም ስለመሆኑም ይገለጻል። ከህብረቱ ውሳኔና ከአሜሪካ ተግባር ጀርባ ብሪታንያ በተለይም ብሬግዚት ጉልህ ትስስር እንዳለውም እየተነገረ ይገኛል። አውሮፓ ህብረት አሜሪካ በቃችኝ የራሴ በራሴ የሚለው ሐሳብ በተግባር የተረጎመ መጀመሩ ምዕራባውያኑ እንደ ቻይናና ሩሲያ ካሉ ሀያላን በሚኖራቸው ፖሊሲ ላይ ከፍተኛ ተጽዕኖ ይኖረዋል የተባለ ሲሆን፣ ከአፍሪካ በሚኖራቸው ግንኙነት ላይም ጥላው ያርፋልም ነው የሚባለው። አሜሪካ የባለጠግነት ደረጃዋን ለቻይና ባስረከበችበት ዕለት የአውሮፓ ህብረት አዲስ እርምጃ እየሟሸሸ የሚገኘውን የአሜሪካ ልዕለ ሀያልነት የመጨረሻው መጀመሪያ ይሆን ሲል ጠይቆ ኤልስማን አባይ መረጃውን አጋርቶታል። አንዳፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ከክፎች ስራ ይሰውርልን። በደና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ